سلامنا تينا لنانتهون يتودداتشو بيتسابوش ببالفو فيديو لدمغفيت مدفو يهونو مغبوشن تملكتن نبر زاري دغمو بتكارانيو يدمغفيت اللمكان نسي ميردو أسرارات تينا ما مغبوشن نقراتشوالو اسكا فيديو فتسامي عبراتشوين كويو عندنيا أبل أبلن أزوترو ممغب اندى كوليسترول لالو يلب بشتا تغالا جميادرغو هوني تاوشن يكنسال ጥናቶች እንደሚጠቁሙት በቀን ቢያንስ አንድ አፕል ፍሬ መመገብ ለደም ግፊት ተጋላጭነትን በ9% ይቀንሳል። አፕል ባለው ፍላቮኖይድ ምክንያት የደም ግፊትን ይቀንሳል። ይህም የናይትሪክ ኦክሳይድ ምርትን በማሳደግ የደም ቧንቧዎች ዘና እንዲሉ ያደርጋል። ይህም የደም ግፊትን እንዲቀንስ ያደርጋል። ሁለተኛ የሲትረስ ፍራፍሬዎች። ሲትረስ ፍራፍሬዎች ማለትም እንደ ብርቱካን እንዲሁም ደግሞ ሎሚ ያሉ ፍራፍሬዎች የደም ግፊትን የሚቀንሱና የልብ ጤናን የሚያሻሽል ኤስፒሪዲን የተባለ ፍላቮኖይድን ይይዛሉ። አንድ ጥናት እንደሚለው 2 ኩባያ የብርቱካን ጭማቂ መጠጣት በቅድመ ከፍተኛ የደም ግፊት ወይም ደግሞ ደረጃ 1 ከፍተኛ የደም ግፊት ባለባቸው ሰዎች ላይ የሲያስቶሊክ የደም ግፊት መጠናቸውን ቀንሷል። ስለዚህም የሲትረስ ፍራፍሬዎች የደም ግፊትን ለመቆጣጠር ጠቃሚ ናቸው። ሶስተኛ ሙዝ። ሙዝ ከፍተኛ የሆነ ፖታሺየም ይዘት ያለው ሲሆን ይህም ከሰውነት ውስጥ የሶዲየም መጠን እንዲወገድ በማድረግ የደም ግፊትን ለመቀነስ ይረዳል። በተጨማሪም የደም ቧንቧ ግድግዳዎች ላይ የሚፈጠረውን ውጥረት ይቀንሳል። ይህም ለደም ግፊት ጠቃሚ እንዲሆን ያደርጋል። አራተኛ ሮማን። የሮማን ጭማቂ መጠጣት የሲያስቶሊክ የደም ግፊትን ለማሻሻል ይረዳል። ተመራማሪዎች ከአንድ ኩባያ በላይ የሮማን ጁስ መጠጣት የዲያስቶሊክ የደም ግፊትን ማለትም የታችኛውን ቁጥር ሊቀንስ እንደሚችል ደርሰውበታል። ነገር ግን ጭማቂው ምንም ስኳር ሊኖርበት አይገባም። አምስተኛ ለውዝ። ለውዝ አንቲኦክሲዳንት፣ ጤናማ ስብ፣ ፋይበር፣ ፖታሺየምና ማግኔዥየምን በውስጡ ይዟል። ይህም የደም ግፊትን ለመቀነስ ይረዳል። ጥናቶች እንደሚጠቁሙት በየቀኑ ከ43 ግራም በላይ የለውዝ ፍሬዎችን ለ6 ሳምንታት መመገብ በዲያስቶሊክ የደም ግፊት ላይ ከፍተኛ መሻሻል አሳይቷል። ስድስተኛ ሰባሳ። እንደ ሳልመንና ማከሬል ያሉ የሰባሳዎች በኦሜጋ 3 ፋቲ አሲድ የበለጸጉ ሲሆን ይህም ለልብ ጤናና የደም ግፊትን ለመቆጣጠር ይጠቅማል። በተጨማሪም ቫይታሚን ዲ ስላላቸው ሰውነታችን ካልሺየምን እንዲስብ ይረዱታል። ካልሺየም ድብርትን ለመከላከልና የደም ግፊትን ለመቆጣጠር የሚረዳ ንጥረ ነገር ነው። የደም ግፊትን ለመቆጣጠር የሚመከረው 3 ግራም ኦሜጋ 3 ፋት መመገብ ነው። ሰባተኛ የወይራ ዘይት። በወይራ ዘይት ውስጥ የሚገኘው ፖሊፌኖል የተባለው አንቲኦክሲዳንት የደም ቧንቧዎች ጤናማ እንዲሆኑና ተለጣጭ እንዲሆኑ ያደርጋቸዋል። እንደ ቅቤና ሌሎች ጤናማ ስብ የሌላቸውን ምግቦች ከመመገብ ይልቅ የወይራ ዘይት መመገብ በጣም የተሻለና ጠቃሚም ነው። ከሌሎች የዘይት ምርቶች ይልቅ ለምግባችሁ የወይራ ዘይትን ብትጠቀሙ የተሻለ ነው። ስምንተኛ ቀይ ስር። ጥናቶች እንደሚጠቁሙት የቀይ ስር ጁስ የደም ግፊትን ለመቀነስ፣ የደም ፍሰትን ለመጨመርና የልብ ጤናን ለማሻሻል ይረዳል። ይህም የሚሆነው ከፍተኛ የናይትሬት መጠን ስላለው ነው። ዘላቂ ውጤት ለማግኘት ቢያንስ ለሁለት ሳምንታት በየቀኑ የቀይ ስር ጁስን እንድትጠጡ ይመከራል። ዘጠነኛ ካሮት። ካሮት የደም ግፊትን ለመቆጣጠር የሚረዱ በቫይታሚኖች፣ ማዕድናትና ሌሎች ጠቃሚ የእጽዋት ውህዶች የበለጸገ ነው። አንድ ጥናት እንዳመለከተው በቀን 100 ግራም የተፈጨ ካሮት መመገብ ለደም ግፊት ተጋላጭነትን በ10% ቀንሷል። አስረኛ ነጭ ሽንኩርት። ነጭ ሽንኩርት አሊሲን በተባለው ንጥረ ነገሩ ምክንያት የጸረ ባክቴሪያና ጸረ ፈንገስ ባህሪ ያለው ምግብ ነው። ነጭ ሽንኩርት የደም ፍሰትን በማሻሻል የደም ግፊትን ለመቀነስ ይረዳል። ነጭ ሽንኩርት የደም ግፊትን፣ የደም ቧንቧዎች ጥንካሬንና የኮሌስትሮል መጠንን ለመቀነስ ይረዳል። 11ኛ ቲማቲም። ቲማቲም በልብ ጤንነት ላይ ተጽዕኖ የሚያሳድሩ ላይኮፔንና ፖታሺየምን ይዟል። ላይኮፔን ለልብ ጤንነት ጠቃሚ ሲሆን በላይኮፔን የበለጸጉ ምግቦችን መመገብ ለልብ ህመም ተጋላጭ የሚያደርጉ ሁኔታዎችን ማለትም እንደ ደም ግፊት ያሉ በሽታዎችን ለመከላከልና ለመቆጣጠር ይረዳል።
በየቀኑ ከ10 እስከ 15 ሚሊ ግራም ቲማቲም መመገብ ከፍተኛ የደም ግፊት ባለባቸውና በሌለባቸው ሰዎች ላይ የሲያስቶሊክ የደም ግፊትን በእጅጉ ይቀንሳል። 12ኛ አጃ። አጃ ፋይበር ነው። ይህም ለልብ ጤንነትና ለደም ግፊት ጠቃሚ የሆነ ምግብ እንዲሆን ያደርጋል። አጃ መመገብ የኮሌስትሮል መጠንን ለመቀነስና ክብደትንም ለመቆጣጠር ይረዳል። 13ኛ ብሮኮሊ። ብሮኮሊ ለጤና ጠቀሜታ ያለው ምግብ ነው። በተለይም ለደም ዝውውር ጠቃሚ የሆነ ምግብ ነው። ብሮኮሊ በፍላቮኖይድና አንቲኦክሲደንት የበለጸገ ሲሆን የደም ዝውውርን በማፋጠን የደም ግፊትን ይከላከላል። 14ኛ ስኳር ድንች። ስኳር ድንች ለደም ግፊት ጤንነት በጣም ጠቃሚ ምግብ ነው። ምክንያቱም በውስጡ ፖታሺየምና ማግኔዥየም ስላሉት ነው። በተጨማሪም ስኳር ድንች በፋይበር የበለጸገ ስለሆነ ለልብ ጤንነት ጠቃሚ ነው። በአጠቃላይ እነዚህ ምግቦች የደም ግፊትን ለመቆጣጠር ወይም ደግሞ ለመቀነስ የሚረዱ ጤናማ ምግቦች ናቸው። ስለዚህም እነዚህ ምግቦች በአመጋገባችን ውስጥ ልናካትታቸው ይገባል ማለት ነው። ጤናማ ምግቦች ስለሆኑ በአጠቃላይ ክቡራን አድማጮች ለዛሬ ነበረን የጤና ቪዲዮ ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ በተለይም ደግሞ ባለፈው ከሰራውላችሁ ቪዲዮ ጋር የሚያያዝ ስለሆነ ላይክ እንዲሁም ደግሞ ሼር በማድረግ ሌሎችም እንዲማሩበትና ሌሎችም ሰዎች ይህንን ቪዲዮ እንዲያዩት አድርጉ። ለዛሬ በዚህ ብቃን። በቀጣይ በሌላ የጤና ቪዲዮ እንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።